ጸሎተ ሃይማኖት ነአምን በአሃዱ አምላክ እግዚአብሔር አብ አሃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ወነአምን በአሃዱ እግዚ ኢየሱስ ክርስቶስ ወልደ አብ ዋህድ ዘህሉ ምስሌሁ እምቅድመ ይትፈጠር ዓለም ብርሃን ዘእምብርሃን አምላክ ዘም አምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘእሩይ ምስለ አብ በመለኮቱ ዘወቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ ዘበእንቲ አነ ለሰብ ወበእንተ መድኃኒትነ ወረደ እምሰማያት ለሰብአ ወተሰገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል ኮነ ብእሴ ወተሰቅለ በእንቲ አነ በመዋዕለ ጲላጦስ ጴንጤናዊ ሐመ ወሞተ ወተቀብረ ወተንሳ ሙታን አመሳልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት አርገ በስብሃት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሃት ይኮንን ሕያዋነ ወሙታነ ወአልቦ ማህለቅት ለመንግስቱ ወነአምን በመንፈስ ቅዱስ እግዚ ማህየዊ ዘሰረጸ ምአብ ንስግድ ሎቱ ወንሰብሆ ምስለ አብ ወወልድ ዘነበበ በነቢያት ወነአምን በአሃቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ወነአምን በአሃቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም።